አባሪ ተባባሪ በመሆን የፈርኒቸር መስሪያ ቃዎችን የሰረቁ ሶስት ተከሳሾች በስርት እንዲቀጡ ተወሰነባቸው ሳጅን ጤናው ፈጠነ የዚህን ዜና ዝርዝር እንደሚከተል ያቀርቧል ተከሳሾቹ የስርቆት ወንጀሉን የፈጸሙት በአዲስ ከተማ ክፍለ ከተማ ወረዳ 13 ልዩ ቦታው ብርጭቆ ፋብሪካ አካባቢ በሌሊቱ ክፍለ ጊዜ ነው አንደኛ ተከሳሽ ያዕቆብ ቡታ ሁለተኛ ተከሳሽ አንዱ አለምዩዌል ሶስተኛ ተከሳሽ አለማዮ ሸገሬ የተባሉት የፈርኒቸር ቤቱን በር በመስበር 2650 ብር የሚገመቱ ማሽኖች ሰርቆ ከተሰወሩ በኋላ ከግል ተበዳይ በደረሰው ጥቆማ መሰረት ፖሊስ ተከታትሎ በመያዝ ተገቢውን ምርመራ በማጣራት በአቃቤ ህግ በኩል ክስ ተመስርቶባቸው በፌራል የመጀመ የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ፈጣን ችሎት በስራት እንዲቀጡ ውሳኔ ያስተላለፈባቸው መሆኑን የብርጭቆ ሚክሊላንድ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ኃይሉ ጋሻው ገልጿዋል ድርጅቱን በር ሰብረው በመግባት ድርጅቱ የሚገለገልባቸውን የተለያዩ የእንጨት መቁረጫ ማሽኖችን ከተገጠሙበት ቦታ ነቃቅለው ወስደው ከተሰወሩ በኋላ ክትትል በማድረግ ተጠርጣሪዎችን በመያዝ ጉዳዩን ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ፈጣን ችሎት በማቅረብ በሶስቱ ተጠርጣሪዎች ላይ በአንዱ ተጠርጣሪ ላይ ስድስት አመት ከስድስት ወር በሌሎቹ ሁለት ተጠርጣሪዎች ላይ ደግሞ በስድስት አመት ጽኑ ስራት ውሳኔ ለማሰጠ ችለን ያላቸውን የመተዳደሪያ ሀብታቸውን በአንድ ለሊት በወንጀለኞች ያጡት የግል ተበዳያተው አብርሃም ፈለቀ በተፈጸመባቸው ወንጀል አዝነው ፖሊስ ባደረገው ብርቱ ክትትል በአሁኑ ወቅት ንብረታቸው በቁጥጥር ስር ውሎ ወደ መደበኛ ስራቸው መመለሳቸው ና ተከሳሾች ተይዞ በህግ አግባብ ውሳኔ ማግኘታቸው እንዳስደስታቸው ተናግረዋል በጣም አዝኛለሁ ምክንያቱም ስራ መስራት እንጂ እንደዚህ ነገር ያለ አይመስለኝም ነበርና ስራ ሰርች ቤተሰብ ምናምን ነው ማስተዳደር በልጆች አሉኝ ና ምን አይነት በቃ ጨካኝ ምን አይነት ሰው ነው ቢያንስ እንደዚህ የለፋው እንደዚህ ነገር መውሰዳቸው ብዬ በጣም አዝኜ ነበር በጣም አዝኜ ብዙ ነገር ተስፋ የሚያስቆርጥ ነገር ነበር ነገር ግን እግዚአብሔር ይመስገን ነገሮቹ ሁሉ በማጠብቀው ለት ለሊት ነው የተወሰደው ፖሊሶቹ በክትትል አድርገው ሰኞ ለት ወደ ከሰአት አካባቢ ደውለው ስቲቃዎቹን ያለው ነገር ስቲቃዎችህን እያሉኝ በዚህ መካከል ላይ የቃውን ሳይ በቃ እግዚአብሔር የኔ ነገር ያው የእነሱም ጥረት ትልቅ አለ እግዚአብሔርም ደግሞ የራስህ ነገር በቃ እንዳይበላሲ ነገሮችን ሁሉ እንደዚህ አድርጎልኛልና የፖሊስም ክትትል ትልቅ ነው ያስፈልጋል እንደገና ጋም ደግሞ ነገሮች ሁሉ መልካም ሆኖልኛል ና ቀይም ደግሞ ተመልሶልኛል ማንኛውም ሰው በምሽቱ ክፍለ ጊዜ በንብረቱ ላይ የስርቆት ወንጀል እንዳይፈጸምበት አስፈላጊውን ጥበቃ ሊያደርግ እንደሚገባ ረዳት ኢንስፔክተር ኃይሉ ጋሻው መልእክት አስተላልፈዋል ወንጀል የተፈጸመበት ፈርኒቸር ቤት በሰዓቱ ጥበቃ አልነበረው ሌቦችም ይህን መልካም አጋጣሚ ተጠቅመው ነው ወንጀሉ ሊፈጽሙ የቻሉት ስለዚህ የተለያየ ድርጅት መጋዘን ያላቸው ግለሰቦች ድርጅታቸውን በቂ ዋስትና ተያዥ ባለው ጥበቃ ማስጠበቅ ይኖርባቸዋል በምንም ሁኔታ ድርጅታቸውን ያለ ጥበቃ ማሳደር ለስርቆት እንደሚዳርጋቸው ከእንደዚ አይነት ቸልተኝነት እንዲጠበቁ ነው መልክት ማስተላለፍ